ብዙ ነጮች በቃ እንትን ላይ ፎቅ ላይ ሆኖ እኛ ላይ ያያሉ በቃ ታምሮ ሆኖባቸዋል ምክንያቱም ውጪ ከወጣን ኮሮናው ራሱ ሚዝ ነው የሚመስለው ትልልቅ አለቆች ከተወሰነ ቦታ ላይ መጡና እንደዚህ ህዝብ መሃል ያቆሙ በቃ በጣም አዘንኩ በቃ አሁን ያዋርዱኝ ነው ማለት ነው ቢያንስ እንደ በፊቱ ቢሮ ውስጥ ወስደው በቃ ከስራ ተሰናብተሻል ብለው ቢልኩኝ ሚያየኝም የለም የ40 ቀን ጾም ጸሎት አውጆ ነበርና በዛ በ40 ቀን ጾም ጸሎት ወንድሜ በጣም ተጨንቋል ሊወስዱብን ነው ይላል በቃ እዚህ መሄድ አለብን ፓስተር እኔ መንካት አለበት በቃ መፈወስ አለብኝ አልኩኝና እናንተ ሌላ ጊዜ መታችሁ እናንተ የምትፈወሱት ነገር ካለ ትፈወሳላችሁ ግን መጀመሪያ እኔ ልፈወስ ብዬ ወደዚህ መጣሁ ማለት ነው እንደ ጭንቀት አይነት ከባድ ነገር በምድር የለም ብዬ ነው ማስበው እኔ ጭንቀት ይሄ ነው እኮ ፓስተር መጨረሻ ላይ መጡ ወድቄ ሁለቴ ወድቄ ተነሳሁ እሺ እኔ ስሜ መስከረም ዜጋ እባላለሁ የመጣሁት ከአሜሪካ ነው ከዚህ ሚኒስትሪ ጋር የተገናኘሁት በኮቪድ ሰዓት ነበረ እና ኮቪድ ሸዳውን ነበር እና አሜሪካ አጠቃላይ ስራም የለም ሁሉም ሰው ቤት ነበር እና የዛኔ ነበረ ይህንን ቪዲዮ መከታተል የነበረው እና በጣም በቃ ጨለማ ዘመን ነበር የዛኔ በጣም በተለይ እኛ ጋር በጣም በቃ ሁሉ ሰው ቤት ነው አንድ ሰው እንኳን ውጭ አይገኝም ማንም መተያየትም የለ በጣም የሚያስጨንቅ ጊዜ ነበር ቤት ውስጥ በቃ ወደ 6-7 ወር መሄድ የለ በቃ ምግብ ብቻ ነው ለመግዛት የምንወጣው እና የዛኔ ፓስተር ሲያስተምር ሁሌ ነበር በቃ መጽናን ነው ማለት ነው እና ሁሌ በቃ እምነት እየሆነኝ በቃ በውስጤ በቃ በጣም ስትረስ አለ ጭንቀት አለ በቃ ብዙ ነገር በቃ ማደርገው ሁሉ በጣም ግራ ገብቶናል ስራ ቆመዋል እና የዛን ወቅት በቃ እኔ ፓስተር ሲያስተምር በጣም እከታተል ስለነበር ውስጤ እየተጽናና መጣ እና በዛ ሰዓት ወደ ውጪ መውጣት ጀመር እኔ እና ልጄ ማለት ነው ልጄ እና እኔ ማለት ባሌ እና ልጄ ናቸው አሁን እዛ ያሉት እኔ እዚህ መጥቼ ነው እና ልጄን ይዤ ወደ ውጪ ወጣ ነበርና ብዙ ነጮች በቃ እንትን ላይ ፎቅ ላይ ሆነው እኛ ላይ ያያሉ በቃ እና ገርሟቸው ማለት ነው እንዴ ብለው ሁሉም በቃ ታምር ሆኖባቸዋል ምክንያቱም ውጪ ከወጣን ኮሮናው ራሱ ሚዝ ነው የሚመስለው እና ህዝቡ በቃ ተደብቋል ማለት ይቻላል እና ልክ እኛ ስንጫወት ውጪ በቃ እኔ በቃ ጌታ አለ ብዬ ከፓስተር ትምህርት የተነሳ ጌታ አለ በቃ ብዬ አምኜ ምን ያረጋ ሞትስ ቢመጣ ምን ያስፈራኛል በቃ ተነስ ልጄን ብዬ ልጄ 13 አመቱ ነው ከሱ ጋር ውጪ እንጫወታለን እና ብዙ ሰው ጎረቤቶቻችን ማለት ነው በቃ ለነሱ ራሱ መጽናናት ሆነን ማለት ነው ወጥተው ከቤት ወጥተው ማያውቁት በቃ ወጥተው ምናምን እኛን ማየት ማናገር እንደገና አንዳንድ ነገር ራሱ ብርቱካን ወርወር እና በጣም ሰፈሩ በቃ እየተነቃቃ መጣ ማለት ነው በዛ ሰዓት ነበር በቃ ለምን ወካ እናረግም ከሰፈር እንውጣ በቃ ተባብለን እኔና ልጄ ወክል እያረግን ነበር ስራ የለም እንግዲህ ስራ ተዘግቷል የምሰራው ከዛ ከተማ ውጪ ነበር የምሰራው ስራው ሲዘጋ በቃ ቤት መቀመጥ ሆነ በጣም በቃ ከባድ ጊዜ ስለነበር እስኪ ወክ እናድርግ ብለን ወክ እናድርግ ነበር ከ20 ደቂቃ በኋላ ትልቅ ስቶር አየን ማለት ነው ትልቅ ስቶር ሰዎች ሲወጡ ሲገቡ ወይኔ እዚህም ለካ ሰው ይመላለሳ ሰው በጣም ናፍቆናል ከዛ ሰው ሲመላለስ ሰዎችን አየን ከዛ እስኪ ወደ ውስጥ እንግባና ስራ እንኳን እድል ካገኘው ስራ ብሰራ እስኪ እንግባልና ውስጥ ገባንና ሃይሪንግ ማናጀር አለች ወይ ስራ ፈልጋለው ብዬ ወደ ውስጥ ገባን ማለት ነው ከዛ አገኙን ቀጠሮ ሰጡን ማለት ነው ኦንላይን ላይ አፕላይ አርጊና እንጠራሻለን አሉ በዛኑ ሳምንት ስራ አገኘው ማለት ነው እና ስራ አገኘው በቃ ደስ ብሎኝ ስራዬን እየወጣው እየሰራው በቃ ባሌ የውጭ ሀገር ዜጋ ነው እሱም ያው በጣም ፈርቷል በቃ ከቤት አይወጣም እና ግን እኛ ስንወጣ አብሮን ምናምን ውጪ ትንሽ ከኛ ጋር ይሆናል ስለሚፈራ ይመለሳል ማለት ነው እና እኔ እየሰራው ስገባ በቃ እነሱም ቤትም እየተጽናኑ መጡ በቃ በእንደዛ ሁኔታ እየሰራው የምሰራው ስራ እድገትም አግኝቼ ማለት ነው ከዛ አሳደጉኝ መጀመሪያ የተገኘ ስራ ይገኝና ለስራ ብያቸው ነው ያስገቡኝ
ከዛ ከተወሰነ ጊዜ በኋላ አሳደጉኝ እዛ ቦታ ላይ እየሰራው ደስ ብሎኝ እየሰራው ያለ በዛ ወቅት የሞገስ ወር ትንቢታዊ አዋጅ ነበርና በቃ የዛኔ ወሩ በቃ ደስ የሚል ወር ነው ስራ አግኝቻለሁ ደስ ብሎኝ እየሰራው ያለ በመሃል አለቆች የመጡና ጠሩኝ ቢሮ አንቺ በጣም ስሎ ነሽ እና በጣም ምሰሪው በጣም ስሎ ነው እንግዲህ ነጮች ያው ፓስተርም ሲነግሩ ነበር እኛ በጣም አንዳንዴ ከውጪ ጋር ብዙ እንትን አንልም እና እነሱ በጣም ፈጣኞች ፈጣን ናቸውና በስራቸው ከዛ በቃ በጣም ስሎ ስለሆንሽ ወደ ዱሮሽ ቦታ ተመለሻልኝ በጣም አዘንኩ በቃ እኔ እኮ ከትምርቴ ጋርም ግራጁዌት ካረኩት ጋርም አይሄድም እኔ ዛኔ ስራ ስላጣው ነው እና እባካቹ ጊዜ ስጡኝ አልኳቸው ከዛ ተነጋገሩ ጊዜ ሰጡኝ ማለት ነው እና በዛ ጊዜ ተሰጥቶኝ በቃ እኔም በጣም እየተጋው ማለት ነው ያው ሰራለሁ ያው እነሱም ይበልጡኝ አላቃለሁ ግን በቃ ሚችለውን ያህል ነበር መስራውና በጣም ነው የሚፈጥኑት በቃ ነጮቹ ያን ይዛሉ ይሄን ይዛል በቃ እኔ ምንድነው ነገሩ በቃ ይሄ ሰበራል እና በጣም እጨነቃለሁ እነሱ ሳይ ማለት ነው አንዳንዴ እነሱን ይያየው እንደውም የራሴን ስራ ተዋለሁ ምን በቃ ይያልኩ ማለት ነው በኋላ ላይ ከተወሰነ ጊዜ በኋላ ጥሪ ተደረገልኝ ማለት ነው ከስራይ ቦታ ተጠራው እንደዚሁ ነው እንግዲህ ምሰራው ሬጂስተር ኤቭሪቲንግ በቃ እንደዚህ ህዝብ ነው በጣም ብዙ ካስተመሮች አሉ እና በጣም ፈጣን መሆን አለብን ካስተመሮችን ለማስተናገድ ማለት ነው ስሎ አይሰራም እዛ ቦታ ላይ ቋንቋ ያው እንደ ኢትዮጵያዊ አይደለም እንደ ኢትዮጵያ አይደለም ማውራው እዛ ማለት ነው እና በኋላ ላይ ተሰበሰቡና ሁሉ መጡ ማለት ነው አለቆች በእንትን ነው በሬዲዮ ተጠራሩ ትልልቅ አለቆች ከተወሰነ ቦታ ላይ መጡና እንደዚህ ህዝብ መሃል ያቆሙኝ ከዛ ነይ ተባልኩ ከዛ ወይኔ አሁን በህዝብ መሃል ነው እንደሚያዋርዱኝ ምን አለበት ቢሮ ቢወስዱኝ በቃ በጣም አዘንኩ በቃ አሁን ሊያዋርዱኝ ነው ማለት ነው ለምን ቢያንስ እንደበፊቱ ቢሮ ውስጥ ወስደው በቃ ከስራ ተሰናብተሻል ብለው ቢልኩኝ ሚያየኝም የለም ብዬ በጣም በቃ እና ሁሉ ተሰበሰበ አከባ በቃ መጡ ያዩኛል እንደገና እንትኖችም ካሸሮች ካስተመሮች ሁሉ ያዩኛል እንደዚህ አቆሙኝ ማለት ነው መሃል ላይ ከዛ በቃ ዛሬ ጉዴ ነው ጌታ ሆይ ከጉዳው ጣኝ በቃ ይያልኩኝ በውስጤ ጸልይ ነበር በቃ በኢየሱስ ስም ይያልኩ በቃ እየጸለይኩ ማከላቸው ላይ ቆምኩ ከዛ አንድ ያቆሙ ተባለ ስራ ምናምን አቆሙ ሁሉም በቃ ከዛ አቆሙ እና ደብዳቤ ነገር አለ ከፈቱ ደብዳቤው ማለት ነው ደብዳቤውን ሲከፍቱ ምንድነው አፕሪሺየሽን ደብዳቤ ነው ከሜን ኦፊስ ማለት ከዋናው ብራንች እና ከዋናው ከዋሽንግተን ስቴት ዋናው ብራንች ነው ደብዳቤ የመጣው እሷ በቃ የኛ አሴታችን ናት እና በቃ ተባለ በቃ እሷ እንደገና ያ ደብዳቤ ተሰጠኝ በጣም በቃ ትልቅ ነው በቃ ተፈርሞ ተመቶ ማተም በቦርድ ምናምን ነው የመጣው ደብዳቤው እንደገና ደግሞ ኤምፕሎይ ኦፍ ዘ ማንዝ የሚልም እዚህ ጋር በጎልደን ከሁሉ የሚለይ ማለት ነው እዛ ከሚሰሩት ሁሉ የሚለይ ተደረገልኝ እንደገና ሽልማት ገንዘብ ተሰጠኝ እና በሚገርም ሁኔታ አሁን በቃ በሞገስ የሞገስ ወር ነበር በሞገስ በቃ እየሰራው እና እግዚአብሔር በጣም የተመሰገነ ይሁን ይቅርታ ጠይቃለሁ ምክንያቱም በወቅቱ ስላልመጣው ማለት ነው እና ሁለተኛው ደግሞ ምንድነው እዚህ አገር የገዛ ነው ቦታ ነበር ረጅም አመት ነው በቃ እኔ ገና ሳልወጣ ነው የተገዛው ቦታውና በቃ ህጋዊ ነው ሁሉ ነገሩ መሃል ላይ እየተኖረ ነበርና የመሃል ላይ በቃ የሆነ ውስብስብ ውስጥ ከተቱን ማለት ነው ወንድሜ ነበር ውክልናውን የሰጠው ለወንድሜና ቦታው እንግዲህ አንድ ቦታ ነው ያለው የሚፈልገው እኔም ስመጣ ማርፍበት ከቤተሰብ እኔ የዲላ ልጅ ነኝ ከጌዲኦ ወረዳ ከዲላ ከተማ ነው ዛቶሊጄ ዛኖ ትምርቴን እየጨረስኩት
زیمت اچی ادی سابا لیلا تمرت کالج گفی چنون گری یا گباوت نای هر کد مالنم نه کزام که بیت سبم زیمت آمیارف بات بوتانو بیه گزی چه بکا یه نیانو بکا منم لیلا منم ترت ریلم هلو نگرال قال کارتاو من هلو نگرال لگن بکا بزار گزه ی آرباگان سومسالوت تاوجونه برنا بزار با آرباگان سومسالوت وند می باتم تچان قلیوس دوبنو یلال بکا لیوس دوبنو اینه بکا تچانی کیالو یلال بکا سو اینا اینه بکا مسئله جمر کوگیتا هوی آن دی بوتا بوتا مقدار کلا لادیلم مالد یا یور دموسی نوراچو بات آم کبارنو زاغر مالنم بزونه گری میوت آوچاله نه سو گنن دزاس اینا بکا انتقالیالن اینه یه تقلی کنن. آنتم میچلونی عال تقلی بکا بیه و دزیم چرچیه مت آسو آنتان دیم انتی گله گله یه تقلی نبرنا. به میگرم هنیتا یام بید و دسیمه تلوط آخولو نگر عال کو آهن زابیتی یه نور کوینو ماله نه. نا سوستن یا و کجا و حالا من البته راتن یا آراتن یا لیون چیل گن کجا من دنو یه ارباق انس اومز علوت گیزه اینه مجب مجب مبلات بکاکو میالو مجب منم عیوات الینی میخلگم مجب علی گن بکام منم دستی ملی مجب ایلا من نا کس اومز علوت و حالا اینه لکه یه بلاآنو راستی چوالو درو مایل بلاآنو هنو یه بلاآنو نا وینه لکه کازیم تفاوش شاله ویه اگذیابیر نامه سر نه هنیم چرشه هنیا یا چوت ناو اینه چنگات علبین چنگات بذارم کلایی مثلاً زی راسو از فیس مات آ چنگات علون کجا آو چنگات نه اینه علتنیم دمز آن دمز مسمات آلتیلم آن دمز امکان زیاگر سمت با سپیکر می ورانه گرالة چرچوچ منام ماتا زیاگر بد آمس ات تانو این آن دورو آل پت ارگو میاسد دوغات سودورو سیچو اینه بکاتن کته نسبینیال ما آن دورو سفرست اندیت دامتو نه گراغو تو نیال دورو نا دورو نه دام بات آم یه چند نکانی سیمات آه دورو که نمیچ آه بیه گرویت ایا کمالن نو سعی آلو تو کو زالو سوچ آن دورو کن اگر ایزامت تو لیجو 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 چاچو میچ آو چارگاو نو وانو که دام بات آم یه تله کنه ببک دورو که زندی تفامالن نو نه، بات آم یعنی علمی چنگین. اندکن آدمو لیلاو بیت که بالین نکالی جگار. نسوم مبراتی ودالو نه، بات آم مبراتی آبرالو زام زیم بک بگیالنم مگو میبلاو منام نه. نه، بات آم چنگ بک لاب لابی لینی نه چنگ اتی جمرینال مالش نه. نه، بک ایکرتا نان تبلو بیه ودالو. نه، نان تبلو بک ابیه تیچاچونم مود آن نه منی تابیتی نم مجبور. اندکن آدمو باله آبرن سنتانیا موت ات شنتی بیتی دال بری کفتال ایزگال نه بزو نگری آدرگال نه اینه آن ده تین شون کانن کلف کوسدن یه سوبر مکفتو میاست اندکنیال مبرات مبراتو میاست اندکنیال نه بکا نگر کوت بکا نه بات آمیه تج اندکونو بات آمی کرتا بکا کفل نلایی نه آنتم با کای راست کفل نیم راستی کفل لیدر عال کوت نه کفل لیان مالات نه نه کفل لیان سوم یا اون گدم بات آم نمیاز نه گن اینه کج انکاتی تنسانو اندرستاندم من نسب زوم مایارگوم نه مبرات من آمین سل راستو او مبراتو کامه تلو ایتوبیا یه مبرات چگر سلال نه نه اندزابلو مودی زوبینال مالات نم بالی نالیجی کازاسیلو ای نیاسند مبرات ایت افامی تو پیام بیهونه بیه و کازم بیه سکه اساسی که آچونو مالفون نه نسوم راسو اندرستان دلارو گم نه
በቃ ወደዚህ ቸርች መሄድ አለብኝ አልኳቸው ምንም አይገባቸውም ግን ቸርቹ ያ ያሉ እኔ ሳይ እነሱ ብለውና በቃ ሰው ሲወርቅ ሲነሳ ምንድነው ይሉኛል እንደዚህ ነው እኮ እንዲ መንፈስ ቅዱስ ነው ግን በጌታ ናቸው ባሌ ራሱ በጌታ ነው ግን እንደዚህ አይነት ነገር አቁም በቃ እነሱ እና ቁጭ ብለው እኔ ሳይ እነሱም ቁጭ ብለው ያ ያሉ ማለት ነው ሲኤምቲቪን ማለት ነው ስከፍትላቸው እና የዛኔ እንዲ አልኩ በቃ እዚህ መሄድ አለብኝ ፓስተር እኔ መንካት አለበት በቃ መፈወስ አለብኝ ሄዳለሁ አልኩኝና እናንተ ሌላ ጊዜ መታችሁ እናንተ የምትፈወሱት ነገር ካለ ትፈወሳላችሁ ግን መጀመሪያ እኔ ልፈወስ ብዬ ወደዚህ መጣሁ ማለት ነው መጥቼ እዚህ በቃ እሁድ ተካፈልኩ ከዛ በኋላ አርብ ደረሰ እና ማጻፉንም ፈራው ምክንያቱም ከወደቅ ወይም አጋንን ከጮኸ ወይኔ ይሄ ሁሉ ሰው ሊያየኝ ነው አሜሪካም ሊያየኝ ነው እዚህም ያሉት ሊያየኝ ነው ብዬ በጣም ፈርቼ ማለት ነው ግን በቃ የራሱ ጉዳይ አልኩና ብጮሆም ልጩ በቃ ምንም አዲስ ነገር አይመጣም እና በቃ የፈለገ ነገር ይምጣ ከኔ ላይ ይቆረጥ በቃ እና ብዬ ብዬ ወደዚህ መጣው እዛ ገብቼ አጻፍኩኝ አራት ሰዓት ነበር የመጣሁት አራት ሰዓት ጠዋት በቃ እንዳያመልጠኝ ማለት ነው አራት ሰዓት መጥቼ አረዚህ ምን ትሰሪያለሽ አራት ሰዓት እኮ ነው ገና ሲሉኝ አይ ግዴላችሁም እኔ እዚሁ አካባቢ ነው የምሆነው ብዬ አረ ሄዳችሁ ዞር ዞር ብላችሁ ብትመጡ እሺ በቃ ብዬ ወጣሁኝና ውጪ ተመልሼ ስመጣ የተወሰነ ሰው ቁጭ ብሏል እኛም ቁጭ አለን ከዛ አጻፍኩኝ ማለት ነው ጭንቀት ምን ልበል ሌላ ታዲያ በቃ አይነገር የውስጥ ሚስጥር እንደ ጭንቀት አይነት ከባድ ነገር በመድር የለም ብዬ ነው ማስበው ነው ጭንቀት ይሄ ነውኮ አይምሮ ከተያዘ ሰው እጄና ሞኛ ለግሬን ሆዴና ሞኛ ይላል ጭንቀት በቃ ሁሉን ነገር ነው ኮንትሮል ያደርገው ማለት ነው እና ማንንም አንደርስታንድ አያደርግም በቃ ማንንም አንደርስታንድ በቃ እንዴት እንደሚሰማኝ ራስ ሆስፒታል እጄ እንዴት ነው የሚያደርግሽ በቃ እንቅልፍ አይወስደኝ እቺ ናት በቃ ሜን ፖይንቷ ማለት ነው ሌላ ነገር ግን ማአት አለ እና ምንም መዳኒትም ቢሰጡኝም መዳኒቱ እንደማድነኝ አውቄ ነውና አጽፌ ቁጭ አልኩ በቃ ጌታ ሆይ አትለፈኝ በቃ የሆነብኝም ነገር ካለ ለቆኝውጣ ጭንቀቱም ለቆኝውጣ ሁለት አመት ሆኖኛል እንቅልፍ የለም በቃ ፊቴ ራሱ ማዲያት ምን በቃ በጣም ተቀያየርኩ በቃ ሌላ ሰው ነው የመሰልኩት እና ኢትዮጵያ ለመምጣት ሁሉ ያፈርኩ ነበር በቃ እንደዚህ ሆኜማ እንዴት ኢትዮጵያ ሄዳለሁ ማን ሲረዳኝ ነው በቃ ብዬ በጣም እየፈራው ነበርና በቃ መጥቼ ቁጭ አልኩ ሲጸልይ አብሬ ጸልይ ነበር ጌታ ሆይ አትለፈኝ በቃ ደንዳና ልቤን ስበረው አለማመኔን በቃ ይያልኩ በቃ እየጸለይኩ ፓስተር መጨረሻ ላይ መጡ በቃ እንደዛ አርገውኝ ወድቄ ሁለቴ ወድቄ ተነሳው ስለ ማይቆጠር ነገሮችን ሁሉ ጥዬ ተነሳው ማለት ነው እና አሁን ሳምንቴ ነው በሰላም ተኛለሁ በቃ ሁሉ ነገር ሰላም ነው ከወንድሞቼ ጋርም በጣም ሰላም ነን ለዚህ ለረዳኝ ከልጅነት ጀምሮ እንደገና ሌላ መናገር የምፈልገው ፓስተር የፓስተር ትምርት ጠብ የለም በቃ እያንዳንዷ ኢብን ምንም በቃ እና ሁሌ በቃ እኔ እሰራለሁ በፓስተር ትምርት በቃ የሚናገረው ሁሉ በቃ ያስቀኛል ደስ ይለኛል በቃ እኔ አላቅም እኔ በጌታ ቤት ነው ያደግኩት ብዙ ቦታም ቸርችም ብዙ ነገር አቃለው ግን በቃ እኔን የቀየረኝ የፓስተር ትምርት ነው በቃ እና ለዚህ ጌታ እባካችሁ ተነሱና እኔ ዝቅ ብዬ እናንተ አለሁ